ልክ እንደ ማንኛውም ፕሮግራም ስፔስስን መጠቀም ከፈለግን ስፔስስን ኦፕን ማድረግ ይኖርብናል። ስፔስስን እንዴት ኦፕን እናደርገዋለን? ስፔስስን በሁለት መልኩ ኦፕን ማድረግ እንችላለን። የመጀመሪያው መንገድ ስታርት ፕሮግራምስ spaces for windows spaces for windows ምትለውን ክሊክ እናደርጋለን። በዚህ ሰዓት spaces open ይሆናል። ሁለተኛው አማራጭ ዲስክቶፕ ላይ spaces for windows ምትለውን ሾርትከት አይከን እንፈልጋለን። ጂን ሾርትከት አይከን ካገኘን በኋላ ደብል ክሊክ እናደርጋለን። በዚህ መልኩ ስፔስስ ይከፈታል። ስፔስስን በሁለት መልኩ እንከፍተዋለን። አንደኛው ስታርት ፕሮግራምስ ስፔስስ ፎር ዊንዶውስ ስፔስስ። ሌላው ደግሞ ዲስክቶፕ ላይ ሾርትከት ሜኑን ደብል ክሊክ በማድረግ መክፈት እንችላለን ማለት ነው። መክፈት እንችላለን።